የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በምክር ቤቱ ፕሬዝዳንት የተመራ ልዑክ ከኦሮሚያ ክልላዊ ርዕሰ መስተዳድር አቶ ሽመልስ አብዲሳ ጋር በሸገር ከተማ በፈረሱ መስጊዶች ዙሪያ 5 ሰዓት የፈጀ ውይይት ካደረጉ በኋላ መግለጫ አውጥተዋል። በመግለጫቸው ምን ጉዳይ ተነሳ? በሸገር ከተማ ህገ ወጥ ናቸው የተባሉ ቤተምነቶችን በማፍረሱ ዙሪያ አቶ ሽመልስ አብዲሳ የሰጡት አስደንጋጭና አሳሳቢ ምላሽ ምንድን ነው? ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የፌማ አርትስ ቤተሰቦች፣ እነዚህ ጉዳዮችን ይችላችሁ በቅብያለሁ። እስከመጨረሻው አብራችሁን ትሆኑ ዘንድ ባከብሮት ተጋብዛችኋል። እነዚህ መረጃዎች ለብዙሃን ይደርሱ ዘንድ ሰብስክራይብ፣ ሼር፣ ኮሜንት እና ላይክ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ከኢትዮጵያ እስልምና ጉዳዮች የተሰጠ መግለጫ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የተከበሩ ሼህ ሐጂ ኢብራሂም ቱፋ የተመራ ልዑክ በኦሮሚያ ክልላዊ መንግስት ፕሬዝዳንት የተከበሩ አቶ ሽመልስ አብዲሳ ጽህፈት ቤት በመገኘት በሸገር ከተማ እየተከናወነ ባለው የመስጊድ ፈረሳ ጉዳይ ላይ 5 ሰዓታት የፈጀ ውይይት አድርገናል። በውይይቱ ላይ ከኦሮሚያ የሃይማኖት ተቋማት ጉባኤ አባላት የተገኙና የኦሮሚያ ክልል ከፍተኛ አመራር አባላትም ተገኝተዋል። በውይይቱ ላይ የልዑኩ አባላት በሸገር ከተማ ስለፈረሱት መስጂዶች ጉዳይ በዝርዝር ማብራሪያ ሰጥተዋል። በውይይቱ ላይ በሙስሊም ተወካዮች ከተነሱት ነጥቦች መካከል አንደኛ፣ በሀገራችን የተለያዩ አካባቢዎች የመስጂድ መሬትን በህጋዊ መንገድ የማግኘትና የመስራት እንዲሁም ለተሰሩት መስጂዶችና ካርታና የማስፋፋያ መሬት የማግኘት ሁኔታ በርካታ ችግሮች እንዳሉ በዝርዝር ተብራርተዋል። ሁለተኛ፣ የሸገር ከተማ አስተዳደር ከፕላን ውጪ ተሰርተዋል ያላቸውን መስጂዶች ለማፍረስ ሲነሳ የሚመለከተውን የእስልምና ጉዳዮች አካላትን እንዳላወያየ እንዲሁም በጉዳዩ ላይ እንወያይ በሚል በተደጋጋሚ ጊዜ የቀረበውን ጥያቄ ተቀብሎ ለማወያየት አለመሞከሩ ተገቢ አለመሆኑ በቅሬታ መልክ ቀርቧል። ሶስተኛ፣ ህዝበ ሙስሊሙ የሸገር ከተማ መስጂድ ፈረሳ ጋር በተያያዘ በተፈጠሩት ሁኔታዎች እጅጉን መጎዳቱና ማዘኑን በማብራራት ተገቢውን ካሳና የሞራል ህክምና እንደሚያስፈልገው ተጠቅሷል። አራተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ሆነ ህዝበ ሙስሊሙ በየትኛውም የሀገራችን ክፍል ከተሞችን ለማዘመን የሚደረገውን እቅድን ልማትንም ሆነ እድገትን የሚደግፈው እንጂ የሚቃወመው እንዳልሆነም ሆኖም እቅዱ በቂ የእምነት ተቋማትን ለአማኞች ማቅረብንና ሰው ተኮር መሆን እንደሚገባው ተብራርቷል። ስድስተኛ፣ በሸገር ከተማ አስተዳደር ውስጥ ያለ ፕላንና ህጋዊነት ተሰርተዋል በሚል የፈረሱ 22 መስጂዶች መሆናቸውን በመጥቀስ ለህዝበ ሙስሊሙ የመስጊድ ጥያቄዎች በሙሉ አፋጣኝ መፍትሄ እንደሚገባ ተነስቷል። ስድስተኛ፣ ቀደም ብሎ በጉዳዩ ላይ ከጅምሩ በመነጋገር መፍታት እየተቻለ እስከ ትናንትናው ዕለት ድረስ መሰል ውይይት ሳይደረግ መስጂዶችን ወደ ማፍረስ በመግባቱ በመንግስትና በህዝብ መካከል ቅሬታ ፈጥሮ ጉዳዩ እስከ ነፍስ ማጥፋት ማምራቱ እጅግ የሚያሳዝን መሆኑን። ሰባተኛ፣ የጸጥታ አካላት ሰላማዊ ሙስሊሞች ላይ በቀጥታ በመተኮስ ሙስሊሞችን መግደላቸውና ማቁሰላቸው ተገቢ አለመሆኑን እንዲሁም ንጹሃን ላይ በመተኮስ የገደሉና ያቆሰሉ አካላት በህግ ተጠያቂ እንዲሆኑ እንዲሁም ከጉዳዩ ጋር የተያያዙ በርካታ ችግሮች በዝርዝር ተብራርተዋል። በክልሉ ፕሬዝዳንት በኩል የተጠቀሱት ነጥቦች የሚከተሉት ናቸው። አንደኛ፣ ቀደም ብሎ በጉዳዩ ላይ ውይይት አለመደረጉ ስህተት መሆኑን። ሁለተኛ፣ በተፈጠረው ሁኔታ ህይወታቸውን ላጡት ሙስሊሞች ማዘናቸውን። ሶስተኛ፣ የሸገር ከተማ ሃይማኖትን እሴትን መሰረት አድርጎ እንደሚገነባና የእስልምናን ጨምሮ የሌሎች ቤተ እምነቶችም ተቋማት በብዛት በሸገር ከተማ ፕላን ውስጥ እንደተካተቱ። አራተኛ፣ አስፈላጊውን የቤተ እምነት መስሪያ መሬቶችን በፕላኑ መሰረት ለምእመኑ እንደሚሰጥና በቆርቆሮ ሳይሆን የከተማውን ፕላን የሚመጥን በርካታ ዘመናዊ መስጂዶች በከተማው እንዲሰሩ እንደሚፈለጉ። አምስተኛ፣ በሸገር ከተማ ላይ በሀገር ደረጃ ሊጠቀስ የሚችል ትልቅና ዘመናዊ መስጂድና ለሌሎችም እምነት ተቋማት መስሪያ ቦታ እንደሚሰጥ። ስድስተኛ፣ በሸገር ከተማ ለኢስላማዊ ዩኒቨርሲቲ ግንባታ የሚሆን መሬት እንደሚሰጥ።
ሰባተኛ ሸገር ከተማ ከ20 እስከ 30 ሚሊዮን ነዋሪዎች ያላት ዘመናዊና በፕላን ብቻ ግንባታ የሚካሄድባት ከተማ ሆኖ ለመገንባት ህገወጥ ግንባታን መከላከል የተገነቡትን ማፍረስ እንደሚቀጥል ለዚህ ሂደት የምነት ተቋማት ተባባሪ እንዲሆኑ እንፈልጋለን። ስምንተኛ አዲሱ የሸገር ከተማ ፕላን ወደ ተግባር እስኪገባ ድረስ ሙሉ ለሙሉ መኖሪያ ቤቶች ባልፈረሱባቸው አካባቢዎች ለሚኖሩ ሙስሊሞች በጊዜያዊነት የሚሰግዱባቸው መስጂዶች የኦሮሚያ ክልል መጅሊስና የሸገር ከተማ አስተዳደር በጋራ በመነጋገር መስጂድ መስሪያ ቦታ እንዲያዘጋጁ። ዘጠነኛ የሸገር ከተማ ማስተር ፕላን በመጪው ሐምሌ ወር ወደ ተግባር ማዋል ከመጀመሩ በፊት በማስተር ፕላኑ ለእምነት ተቋማት የተዘጋጀውን ስፍራዎች የሙስሊሙ ተወካይ ከክልሉ መንግስት ጋር በጋራ ቀድመው ፕላኑን እንዲመለከቱና እንዲያረጋግጡ። አስረኛ በሸገር ከተማ ህዝብ ሙስሊሙ ያቀረባቸውና የሚያቀርባቸውን የመስጊድ ጥያቄዎች በፕላኑ መሰረት ምላሽ እንደሚሰጥ። 11ኛ ሸገር ከተማን ጨምሮ በመላው ኦሮሚያ ክልል ከዚህ ቀደም ሲደረግ እንደነበረው የእምነት ተቋማትና የመቃብር ስፍራ መስጠት እንደሚቀጥል። 12ኛ በሸገር ከተማ ውስጥ ካሉት 800 የሁሉም የእምነት ተቋማት መካከል 656 የሚሆኑት ከፕላን ውጪ የተሰሩ በመሆናቸው እነዚህን የሚገነባውን ከተማ ፕላን የማይመጥኑት የተለያዩ ቤተ እምነቶችን ወደ ህጋዊና ከተማውን በሚመጥኑ ተቋማት ለመተካት የሚደረገውን ሂደት የኦሮሚያ ክልል መጅሊስም ባለበት የኦሮሚያ ክልል የሃይማኖት ተቋማት ጉባኤ አቅሙን በማጠናከር በውይይት የእምነት ተቋማቱ ራሳቸው መፍረስ ያለባቸውን እንዲያፈርሱ እንጂ ካሁን በኋላ መንግስት በራሱ ማፍረስ እንደሚያቆም። ከዚህ ውይይት በኋላ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የሚከተለውን ምላሽ ሰጥተዋል። በሸገር ከተማ ህገ ወጥ ናቸው የተባሉ ቤተ እምነቶችን የማፍረሱ ስራ እንደሚቀጥል የኦሮሚያ ክልል ፕሬዝዳንት አስታወቁ። 656 ቤተ እምነቶች ህገ ወጥ ናቸው ተብሏል። ሸገር ከተማን ዘመናዊና በፕላን ብቻ ግንባታ የሚካሄድባት ለማድረግ ህገወጥ ግንባታዎችን የማፍረሱ ስራ ተጠናክሮ እንደሚቀጥል የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ገለጹ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የተመራ ልዑክ በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ጽህፈት ቤት በመገኘት በሸገር ከተማ እየተከናወነ ባለው የመስጊድ ፈረሳ ጉዳይ ላይ ውይይት ማድረጉን አስታውቋል። ምክር ቤቱ ውይይቱን አስመልክቶ ባወጣው መግለጫ የሸገር ከተማ አስተዳደር ከፕላን ውጪ ተሰርተዋል ያላቸውን መስጂዶች ለማፍረስ ሲነሳ የሚመለከተውን የእስልምና ጉዳዮች አካላትን አለማወያየቱና በተደጋጋሚ ጊዜ የቀረበለትን የውይይት ጥያቄ አለመቀበሉ ቅሬታ መፍጠሩን በሙስሊም ተወካዮች በኩል በውይይቱ መነሳቱን ገልጿል። ምክር ቤቱ ህዝበ ሙስሊሙ የሸገር ከተማ መስጂድ ፈረሳ ጋር በተያያዘ በተፈጠሩት ሁኔታዎች እጅጉን መጎዳቱና ማዘኑን በማብራራት ተገቢውን ካሳና የሞራል ህክምና እንደሚያስፈልገውም ጠቁሟል። የጸጥታ አካላት ሰላማዊ ሙስሊሞች ላይ በቀጥታ በመተኮስ ሙስሊሞቹን መግደላቸውና ማቁሰላቸው ተገቢ አለመሆኑን እንዲሁም ንጹሃን ላይ በመተኮስ የገደሉና ያቆሰሉ አካላት በህግ ተጠያቂ እንዲሆኑም በውይይቱ ላይ ተጠይቋል። በጉዳዩ ላይ ቀድሚያ ውይይት አለመደረጉ ስህተት መሆኑን ያነሱት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በሸገር ከተማ ውስጥ ያሉት 800 የሁሉም እምነት ተቋማት መካከል 656 የሚሆኑት ከፕላን ውጪ የተሰሩ መሆናቸውን ገልጸዋል። ሸገር ከተማ ከ20ና 30 ሚሊዮን ነዋሪዎች ያላት ዘመናዊና በፕላን ብቻ ግንባታ የሚካሄድባት ከተማ ሆና ለመገንባት ህገወጥ ግንባታን መከላከል የተገነቡትን ማፍረስ እንደሚቀጥል የገለጹት ፕሬዝዳንቱ ለሂደቱ መሳካት የእምነት ተቋማት ተባባሪ እንዲሆኑም ጠይቀዋል። አዲስ የሚገነባውን የከተማ ፕላን የማይመጥኑ የተባሉ የቤተ እምነት ግንባታዎች በህጋዊና ከተማውን በሚመጥኑ ተቋማት ለመተካት የሚደረገውን ሂደትም የኦሮሚያ ክልል የሃይማኖት ተቋማት ጉባኤ አቅሙን በማጠናከር በውይይት የእምነት ተቋማቱ ራሳቸውን ማፍረስ ያለባቸውን እንዲያፈርሱ እንጂ ካሁን በኋላ መንግስት በራሱ ማፍረስ እንደሚያቆም አስታውቀዋል። የእስልምናን ጨምሮ የሌሎችን ቤተ እምነቶች ተቋማት በብዛት በሸገር ከተማ ፕላን ውስጥ እንደሚካተቱ የጠቆሙት ፕሬዝዳንቱ ለዚህም አስፈላጊውን የቤተ እምነት መስሪያ መሬቶችና በፕላኑ መሰረት ለምእመኑ እንደሚሰጥና በቆርቆሮ ሳይሆን የከተማውን ፕላን በሚመጥን በርካታ ዘመናዊ መስጊዶች በከተማው እንዲሰሩ እንደሚፈለጉም ተናግረዋል። አክለውም በሸገር ከተማ ለኢስላማዊ ዩኒቨርሲቲ ግንባታ የሚሆን መሬት እንደሚሰጥም ተናግረዋል።
اسكتران درس يتاسروت المسلموشين مفتاتن اسملكتو زاريك اكنو ستين ساعة جمرو يفيدرالنا عدس عوا بوليس عمراروش غار ويجيتن دابي الدرق ياستاووك او مكربيتو يالمنم ليونت يتاسرو مسلموش بتاقلالاون دامي فتو يالون امنات بمقلجاو قلتوال اندهم بالفوت قلت سامنتات بانوارنا نور مسجد بشجر كتماي فرسوتن مسجدوشن بمقاوم لاي يالو يتقدلو مسلموش بشجر كتما بفرسوت مسجدوش متك كمي سروت مسجدوش مكاكل عندو يشيدوش مسجد تبلو نرسول لماستاوس اندمي سيم يستاوكو مكربتو بمسجدو كتر كبيوستم يمواجو جمسم زرزر بقوله بمتاي ملكو يتصافال بلوال